ለአንጎላችን የሚጠቅሙ ምግቦች አሳ ፔሪስ ወይም ካፌን የተለያዩ ምግቦችና የምግብ ማማዎች እይታውን ለማሻሻልና ሐሳቡን ለመሰብሰብ እንደሚያስችሉ የማስተዋስ አቅሙም እንደሚጨምር ትኩረቱ እንደሚሰፋና ለአእምሮ እንቅስቃሴ እንደሚበጅ ብዙ የሚነገር ነገር አለ። በርግጥ እነዚህ ምክሮች ውጤታማ ናቸው? እድሜያችን በሄደ ቁጥር ሰውነታችንም አብሮ ማርጀቱ ተፈጥሯዊ ህግ ነው። ጥሩ ዜና ምርጥ ተብሎ የተጠቀሱትን ምግቦች እስከበላን ድረስ አእምሮአችን ጤናማነቱን ሊቀጥል የሚቻሉ ጉዳይ ነው። ካፌን ንቁ ያደርጋል። የአእምሮ ብቃት ወይም አይኪው ወይንም ብልጠቱን ሊጨምር የሚችል ልዩ ምግብ ሆነ መድኃኒት የለም። ነገር ግን እንደ ካፌን ያሉ ዋንኛ መገኛ ቡና ነው። ንጥረ ነገሮች ደካሙን ሊያባርሩ ይችላሉ። ካፌን በቡና፣ ቸኮሌት፣ ኃይል ሰጪ መጠጦችና በአንዳንድ መድኃኒቶች ላይ ይገኛል። ካፌን ማንም ሊክደው የማይችል አነቃቂ ነው። ይሁንና ጠቀሜታው ለአጭር ጊዜ የሚቆይ ነው። በተደጋጋሚ ከወሰድነው ውጤታማነቱ እየቀነሰ እኛንም ምቾት እያሳጣን ይመጣል። ስኳር የአንጎላችን ተመራጭ ነዳጅ ነው። ስኳር ስንል የገበታውን አይደለም፣ ግሉኮስን እንጂ። ሰውነታችን ስራውን በአግባቡ ለመወጣት ከምንመገባቸው ስኳሮችና ካርቦሃይድሬትስ የሚገኘውን ግሉኮስ ይጠቀማል። ለዛ ነው አንድ ብርጭቆ ጣፋጭ መጠጥ መጎንጨት ለጥቂትም ጊዜም ቢሆን የማስተዋል አቅምን ያሳድጋል የሚባለው። ብዙ ስኳርነት ያላቸው ምግቦችን ካዘወተሩ ግን የማስተዋል አቅሙ ከአጠቃላይ ጤንነቱ ጋር ችግር ውስጥ ይገባል። ክብደት ሳይጨምሩ የስኳሩን ጠቀሜታ ለማግኘት ካሰቡ በመጠኑ ይውሰዱ። ቁርስ አይዝለሉ። ቁርስ ላለመብላት ወይም በመዝለል ይታወቃሉ? ጥናቶች እንደሚገልጹት ከሆነ ቁርስን መመገብ ያጭር ጊዜ ማስታወስ short term memory ያሻሽላል፣ ትኩረትንም ይጨምራል ይላሉ። ቁርሳቸውን ከሚመገቡ ተማሪዎች የትምህርት ተሳትፎ ከማይመገቡት የተሻለ ሆኖ ተገኝቷል። በተመራማሪም ዘንድ የአእምሮ ብቃት ይጨምራል ተብሎ ከተዘረዘሩ ምግቦች ውስጥ ያልተፈለጉ የእህል ዘሮች፣ የወተት ተዋጽኦችና ፍራፍሬዎች ቀዳሚውን ስፍራ ይይዛሉ። በተጨማሪም ጥናቶች በከፍተኛ ካሎሪ የበለጸገ ቁርስ ሐሳብ እንዲበታተን ያደርጋል ብለዋል። አሳ ከፕሮቲን ጋር በተያያዘ ለአእምሮ ጠቃሚ ምግብ አሳ ነው። በአእምሮ እድገትና ተግባር በጣም አስፈላጊ ለሚባለው ኦሜጋ 3 ፋቲ አሲድ የበለጸገ ነው። አሳ እነዚህን ጠቃሚ ፋቲ አሲዶች አስገራሚ ብቃትን ለአእምሯችን ያጎናጽፋሉ። የኦሜጋን ፋቲ አሲዶች ዴሜንቺያ ያስገኙን ከእድሜ ጋር የሚመጣ የመርሳት ህመምና በልብ ህመም የመጠቃት ነገር ይቀንሳል። የአእምሮ መድከምን ያዘገያል። በተለይ እድሜያችን ሲጨምር የማስተዋል አቅማችንም እንዲሻሻል ያደርጋል። ይህን የአሳ ጠቀሜታ ለማግኘት በሳምንት ሁለት ጊዜ መመገብ ይመከራል። ቸኮሌትና ነት። ቸኮሌትና የወቾሎኒ ዝርያ ነው። ነት በበሽታ ተከላካይነት የሚታወቀው የቫይታሚን ኢ መገኛዎች ናቸው። ይህ ቫይታሚን እድሜ እየገፋ ሲሄድ ማንነትና ሌሎችንም ሰዎች የመርሳት ሁኔታ እንዳይከሰት ያደርጋል። ጠቆር ያለ ቀለም ያላቸው የቸኮሌት አይነቶች በውስጣቸው ከፍተኛ አቅም ያላቸው በሽታ ተከላካዮችን ይዘዋል። አላስፈላጊ ካሎሪ፣ ስብ ወይም ስኳር ወደ ሰውነቱ ለማስገባት በየዕለቱ ጥቂት ቸኮሌትና ነትስ እንዲወስዱ ይመከራል። አቮካዶና ዳቦ በሰውነታችን ውስጥ የሚገኝ እያንዳንዱ ብልት ካለ ደም ዝውውር አገልግሎት መስጠት አይችልም። ካልተፈተገ ጥራጥሬ የሚሰሩ እንደ ዳቦ ያሉ ምግቦች ከአቮካዶ ጋር መመገብ የልብ ደም ስር በሽታዎች የመንጠቃት ዕድል ይቀንሳል። LDL የተባለው ጎጂ የኮሌስትሮል አይነትም ያስወግዳል። በተዘዋዋሪ የደም ዝውውርን የሚያስተጓጉሉ ነገሮች የመከሰት እድላቸው ይቀንሳል። ይህ ሲሆን ወደ አንጎል ቶሎ ቶሎ የሚደርሰው የደም መጠን የአእምሮ ሴሎችን ያነቃቃል። እንደ ስንዴ ያሉ በቫይታሚን ኢ የበለጸጉ ምግቦች ጤናማ ስብ ከያዘው አቮካዶ ጋር ተዋህደው ለምግብነት ሲውሉ ጤናማ የሆነ ደግሞ ዝውውር እንዲኖር ያስችላሉ። ብሉቤሪ በእንስሳት ላይ የተደረገ ምርምር ብሉቤሪ በፍራዲካልስ አማካኝነት በአእምሮ ላይ ጉዳት እንዳይደርስ ይከላከላል። እንደ አልዛይመር እና ዴሜንቺያ ያሉ ከእድሜ ጋር ተያይዘው የሚመጡ ህመሞች የመከሰት እድል ይቀንሳል ተብሏል። በሌሎች ጥናቶች ደግሞ ብሉቤሪ እንዲመገቡ የተደረጉ እድሜያቸው የገፋ አይጦች የአእምሮ ብቃት ከወጣት አይጦች ጋር ተመሳሳይ ሆኖ ተገኝቷል። ቫይታሚኖች፣ ሚነራሎችና የምግብ ማሟያዎች ቫይታሚን ቢ፣
ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ቤታ፣ ካሮቲን እና ማግኒዚየም ያምሩ ብቃት በማሻሻል ረገድ አብረታች ውጤት አስገኝተዋል። ይሁንና የምግብ ማሟያ ፉድ ሰፕሊመንት መውሰድ ያለባቸው ጠቃሚ ንጥረ ነገሮች እንዳጣሯቸው በሐኪም የተረጋገጠላቸው ሰዎች ብቻ ናቸው። የጤናማ አመጋገብ ጥቅም ማዶ ጠቃሚ ንጥረ ነገሮችን ከገደሉት ሐሳቡን አሳባስቦ ትኩረቱን በስራውና በትምህርቱ ላይ ለማድረግ ይቸገራሉ። ጠቃሚ የተባሉትን ምግቦች አብስተው ይሁን አሳንሶ መመገብ ጉዳት አለው። ብዙ መመገብ ቁንጣነን፣ ባነስኛ መጠን መመገብ ደግሞ የራብ ስሜትን በመፍጠር ሐሳቡና ትኩረቱን እንዲበተን ያደርጋል። የዛሬው የጣዝማ ጤና ዝግጅታችን ላይ ላንጎላችን ጠቃሚ የሆኑ ምግቦች ምንድናቸው በሚርስ ያዘጋጀላችሁ ዝግጅት ይህን ይመስል ነበር። ዳንኤል ተስፋዬ ነበርኩኝ። አባቾች ሰነበራችሁ አመሰግናለሁ። መልካም ጊዜ። እባክዎ ሰብስክራይብ ያድርጉ። አመሰግናለሁ።